አስማረ መኮንን ባላለውኝ የሰብል ልማት ባለሙያ ነኝ። ምኖረው አማራ ክልል ምራብ ጎጃም ደጋዳሞት ወረዳ ነው። ድንጋይ በራገር ማርቀበሌ አሁን ምን ንገኝባት ልዩ ጎጥ ሻትላት ባላለች። እዚህ መጣነው አላማ በካሮት መደባ ዘግጃጀት እና ዝራዝራር ሞዴል አርሶ አደራችን አቶ አንዱ አለም አዳሙ ተመጀመሪያው ጀምሮ እስከ መጨረሻው ድረስ ያለውን ዝግጅት አብረን እንከታተል። ያንዷለም ጧት ቤት መጥቼኮ አጋጣሚ ቀድመ መጣል በያዝነው ቀጠሮ መሰረት እንግዲህ ዛሬ እዚህ ካሮት መደባ ዘገጃጅ እናዘራል ታሳይ ቀዳኛ ነህ? አዎ ያው ወደ መጣ ያላገኘኝ ያው ወደ ስራ ቦታ ማልጅ መጥቼ ነው። አሁንም ቢሆን የካሮት አዘራርና መደደብ ላሳይ ያው ፈቃደኛ ነኝ። እሺ እንግዳውስ ያንዷለም የካሮት መደባ ዘገጃጅ እናዘራል ታሳይ ፈቃደኛ ከሆነ ከቅድመ ዝግጅት ጀምሮ እስቲ ያለውን ነገር አሳይ። እንግዲህ ከቅድመ ዝግጅቱ የተነሳውት ያው መሬቱን እንደ ለሰለሰ ይታያል። አሁን ከመደባ ዘገጃጅ ተነስቼ ያው 1/5 ነው ያዘጋጀሁት። 1/10 ማድረግ ይቻላል ያው የቦታ አጥበት ስላለብኝ ነው። ያው 1/5 አሁን እያዘጋጀሁ ነው። 1/5 ያልከኝ ምን ማለት ነው? 1/5 ማለት 1 ሜትር በ5 ሜትር? 1/5 ማለት ወርድ 1 ሜትር ቁመት በ5 ሜትር ማለት ነው። እሺ ያንዷለም ጥሩ ነው አሁን ያልከኝ። አሁን ይሄን ለማዘጋጀት የሚያስፈልጉ ቁሳቁስና ግብዓቶች ምን ምን ናቸው? ማሳይ ይሆናል ያው እዚህ ናቸው ማየት ትችላለህ። ያው የካሮት መደባ ዘገጃጀት የሚያስፈልጉ ቃዎች እንበልና ላሳይህ። እንግዲህ የካሮት ዘር ያው ይሄ ነው ተግብርና የመጣ ያው የተጣራ ዘር ነው። ሌላኛ የሚያስፈልገው ይሄው አሸዋ ነው። ይሄው አቅርብ ያለው የመደብ መለኪያዎች ያው ቡጥጫ ሰወጥር እነዚህን ማዘኑ ላይ የምትከላቸው ችካሎች ናቸው። ማዘኖችን የመደቦች መለኪያ ያው ሞጥረው ያው ቡጥጫው ነው። አዎ ይሄ መሬቱን የማለሰልስበት ያው አዶማ መቆፈሪያ ነው። አዎ ይሄ ያው ጓለ ጓሌዎችን በመደቡ ላይ ያሉትን ማስተካከያ መሳሪያ ነው። ይሄ ያው የመደቦች መለያ በመሃል የምወልስበት አዎ ማስተካከያ ነው። አዎ አካፋው ያው ውሃውን የማስወርድበት ያው የመደቡን ማስተካከያ ያው ሁለቱንም የሚረዳ ነው። ይሄ ያው መደቡ ከተመደበ በኋላ የውሃ ማጠጫ ያው ጀርዲ ነው። ደግሞ መደቡ ተፈናርቶ ውሃ ጠጥቶ ያው ከተረበረበ በኋላ በመጨረሻ ላይ በላይ ማለብሰው ነው። እነዚህን ካሳየሁ በኋላ እንግዲህ ወደ መደብ አመዳደብ ወስደሃለሁ አሳያለሁ። እሺ እየገባ ነው ጋሽ አስማረ? አዎ በጣም እየገባኝ ነው ያንዷለም። አዎ በል እንግዲያስ ላሳይና። አዎ መደብ አሁን ማዘጋጀው። አዎ ከመደብ እንግዲህ ያው 40 ሴንቲሜትር ናት ያው በስንዝር 2 ያውን ከያዝልኝ። አዎ ቋጥራት በኔ ክንድ ሁለቱ ያው 1 ሜትር ነው ያው በክንዴ ነው ለካውት በአጠቃላይ ይሄ 5 ሜትር ነው።
ያ ይሄ እንግዲህ ወርዱ ነው። ያው ሁለት ክንድ ነው በእኔ ክንድ፣ ያው 1 ሜትር ማለት ነው። ደንጋን ስቀኝ እንዳልኩ 1 ሜትር ነው። ና እዚህ ተመጣጣኝ። ስንት ነው አልከኝ? ይሄ ይሄ 5 ሜትር ይሄው ቁመት ነው እንግዲህ። እሺ ያው ወደ መደብ ዝግጅት ነው የምንገባው። ያው ከፍታው ያው አንድ ስንዝር በስንዝር 20 ሴንቲሜትር ማለት ነው። አዎ ከፍ የሚለው ያው እንደዚህ ሆኖ ያድጋል። ይሄን እንመድባለን ማለት ነው። ወደ ቁፋሮው እንደዳ። አዎ እንግዲህ ያው የመደቡ ከፍታ ነው እናዘጋጅ። ከፍታውን እያበጀን ነው በደንብ አድርገ። አዎ አዎ አንድ አዎ ኪችን እንቆፍራለን። አዎ እሺ። አንዱ አለም አሁን እዚህ ይህንን 20 ሴንቲሜትር ከፍ እናደርገዋለን ብለኛል። ምንድን ነው ጥቅሙ? አሁን ይህን ከፍ አድርገ መስራቱ ጥቅሙ አንደኛ ትክልቱ ወደ ስር መስደጃ እንዲያመቸው፣ ሁለተኛም ደግሞ ውሃ እንዳይተኛበት ውሃ እንዲያፈስ ነው። እሺ አንዱ አለም አሁን ቅድም እንዳልከው ከመደቦች መካከል 40 ሴንቲሜትር ነው ሁለት ስንዝር እንርቃለን ብለሃል። ምንድን ነው አሁን ያን መራቃችን? አዎ 40 ሴንቲሜትር ርቆ መስመር የሚወጣለት ውሃ ሲጠጣ ትክልቱ እንዳይደቀደቅ መተላለፊያ ለእግር መቆሚያ እንዲያመች ማለት ነው። በጣም ጥሩ። ይሄ መተላለፊያው ነው ለአረም ለምን ለምን ስናርም በደንብ እንድክትት እንዲያመች ነው። በደንብ እንደዚያ ነው። አንዱ አለም ቅድም እንዳስረዳኝ ጥሩ ነው። ይህን መደብ ስናዘጋጅ እንግዲህ ካሮት መደብ ስናዘጋጅ መጀመሪያ መደቡ ከምስራቅ ወደ ምዕራብ መሆን አለበት። የሚሆንበት ምክንያት የፀሐይ ብርሃን እኩል ስርጭት እንዲያገኝ ነው። ከዛ ውጭ ከአንዷ መደብ አንዷ መደብ 40 ሴንቲሜትር ወይም ሁለት ስንዝር ያልከው ነው። ምክንያቱም ስንተላለፍ ኳ ስናጠጣ ስናርም እንትን እንድንል ነው። ሌላው አንተ ቅድም ስታስረዳኝ እንደነበረ የመደቡ ከፍታ 20 ሴንቲሜትር ይሆናል ያልከው ትክክል ነው። 20 ሴንቲሜትር መሆን አለበት። 20 ሴንቲሜትር ከፍ የምናደርግበት ዋናው ዓላማ አንደኛ ውሃ በምናጠጣበት ጊዜ ውሃ መተኛት የለበትም። ስለዚህ ከፍ ብሎ መሰረት መቻ እንዳለበት እቺ መሳሪያ እንግዲህ ያው ጓሌ ጓሌውን ትከላለች ታስተካክላለች ማለት ነው። እሺ አንዱ አለም እንግዲህ መድበ ጨርሳል እንዳሳየኝ። አሁን ዘር ልዘራ ነው እና ዘሩ እንዴት እንደምዘራ ውስጥ እያሳየኝ። እሺ ላሳየ ነው እንግዲህ ስለ ዘር። በጣም ጥሩ ያሳየኝ እስቲ። ይቺ 25 ሴንቲሜትር ናት። ይቺ 25 ሴንቲሜትር ያው ከፈርፈር ከአንዷ መስመር አንዷ መስመር ራቂ ናት። ያው መሀል የውሃ ማጠጫ ነው ማለት ነው። እሺ አሁን እንዳልከኝ ያው 5 ሴንቲሜትር ያው ወደ ዳር ተዋለሁ ማለት ነው። ከዚህ በመቀጠል ያው መስመር አወጣለሁ ማለት ነው። ከዳርማ ውሃ ሲጠጣም እያሸረሸረ ትክልቶችን ምዟቸው እንትን ሊል ይችላል። ስለዚህ አንድ መስመር ነው። ስለዚህ አንድ መስመር ወደዚህ ወደ ዳር እንተዋለን ማለት ነው። እሺ ወደዚህም ወደ ዳርም ያው እንደዚህቸው 5 ሳንቲሜትር እንተዋለን ማለት ነው። አዎ ከዚህ በመቀጠል ያው በዚች እየለካን ትክክል መስመር እናወጣለን ማለት ነው። እናረጋለን ማለት ነው። በዚህ መሰረት እያወጣሁ ሙሉውን መደብ ያው መስመር እናወጣለን ማለት ነው። አሰመርን መስመሩን ጨረስን ማለት ነው። እንግዲህ ወደ ዘር ነው የምንገባ ማለት ነው። አዎ እንግዲህ ይህች መደብ ያው 1/5 ነው የተመደብ ነው። እንግዲህ የሚያስፈልጋት 2 ኮርኪ ዘር ነው። ይችን 2 ኮርኪ ዘር ለማዳረስ ደግሞ ሞልቶ እንዳይጫድድ እንዳይበላሽ ማለት ነው 2 እጅ አሸዋ ቀላቀልኩባት ማለት ነው። 2 እጅ ማለት እንግዲህ 4 ኮርኪ አሸዋ ማለት ነው። እነዚህን እናቀላቅላለን ማለት ነው።
አሁን እንዳልኩህ እነዚህ ያው ተለክተዋል ማለት ነው። አቅላቅሎና ዘሩን ዝራ። አዎ እሺ። በጣም ጥሩ ጎበዝ። ያያን ዳለም እንግዲህ መስመር አወጣ ጨርሳል። ዘሩና አሽዋውን ቀላቅለ ጨርሳል። አሁን ወደ ዘልት ገባ ነውና እነዚህ መስመሮች ቅንም ስታወጣቸው የነበሩ መስመሮች በየ25 ሴንቲሜትር እናወጣቸው ስትቆጥራቸው 19 ነው የሚወጡና ይሄንን ያቀላቀልካትን ዘር ማዳረስ መቻል አለብህ። በሙሉ እንዳትጎልብህ ለክተ ነው ያስቀምጥካት እቺን ደሞ ያንጠባጠክ ማዳረስ አለብህ። ስለዚህ ዘሩን ዝራት ይችላል። እቺን ዘር እንግዲህ ለ19ኙ መስመሮች እናዳርሳለን ማለት ነው። አሁን እንደዚህ ያደረኩ እንግዲህ የተመደበው መደብ ጨርሳለሁ ማለት ነው። እንግለም አሁን ቀድም ባሳየ መንገድ ዘሩን በደንብ አንጥባጥ ጨርሳል ዘርተ ከዚህ በኋላ ምድረው ምሰራው ሰለ ከዚህ በኋላ ያው አፈር ባልተጫነ መንገድ በመጠኗ በስሷ ያው እና ለብሳታለን በእጃችን ማለት ነው። አዎ ተጫኑ አፈሩ እንትን ላይ በቅል ስለሚችል በስሱ ነው ማለት ነው ቻለ ያለበት። አላ ልብስ ነው ሳር ማለት እንጀምራለን። እሺ ያው በስሱ ነው የሚለብሰው። ያው ሳሩ ዝርያ የሌለው መሆን አለበት። ይሄ አዎ ንጹህ ሳር ነው ያለበትም። አዎ ዘር ካለው ሊበቅል ይችላል እና ሳርም ያጠፋብ ስለሚችል። አዎ ይሄ ነው ግርጥኝነቱ። እሺ ሳር ትሰጠኛለህ? እሺ ያንዱ አለም ከና ያንዱ አለም እንግዲህ ሳሩን እንደምናየው አልተጨርሳል። ከዚህ በኋላ አሁን ሳሩን ለማንሳት መቼ ነው የምታነሳው እንግዲህ እንሳል? ሳሩ የሚነሳ ያው እንግዲህ መብቀል ይጀምራል። መብቀል ከጀመረ በኋላ ሳሩን አነሳዋለሁ። ያው ውሃ ማጠጣት ነው እንግዲህ። ወደ ውሃ መጠጣችን እንዳለን ማለት ነው። ይሄ እንደምታየው እንግዲህ መጀመሪያ ይህንን ጆንበሪ ማንጠፍ ነው የቻልኩ። ከዚያ አሁን ትክልቶችን በሙሉ እያመረትኩና እየተከልኩ እየተጠቀምኩ ነው። እሺ ያቆርኩትን ውሃ ያው እንግዲህ የምታየው ነው። በዚህ ነው የማወጣው። ዝጋልኝ። ውሃ እንዳይባክን ማለት ነው። ተጠቅሜ በዚህ ትዘጋዋለሁ ማለት ነው። እሺ በላ ያንባለም እንግዲህ ውሃ ዘመጣል። አሁን እቺ በደንብ ትረበረባት ነው ማለት ነው። አዎ ልንረበረብ ነው ማለት ነው። አዎ ያው እንግዲህ ጋሽ አስማረ እንደያየው እንግዲህ በዚህ አይነት ነው የምንጠቀመው። ከአመት ሁለት ጊዜ ነው ያው የማመርትበት። ይሄ ነው እንግዲህ ማለት ነው። በጣም ጥሩ ነው። ያንባለም እንግዲህ ውሃ እያጠጣህ ነው። ውሃ ስታጠጣ ያው ለሁለት ሳምንት ያህል በቀን ሁለት የማጠጣት እንዳለብህ አትርሳ። አዎ አዎ ማታ ማጠጣት አለብህ። አዎ እንግዲህ ዛሬ ያሳየኝ የካሮት መደብ አዘገጃጀትና አዘራር በተገቢ መንገድ አሳይተኛ ተሞክሮን። ይሄን ተሞክሮን መቀጠል አለብህ። ለዛሬ አመሰግናለሁ። በል ቻው። በል እግዚአብሔር ይስጥልኝ። አንተም እንደው ስለጎብኘኝ በጣም አመሰግናለሁ። ሰላም ያገናኘን። እሺ በለቱ እንግዲህ አርሶ አደር አንዷለም አዳሙ ማሳ ላይ ያሳየን ካሮት መደብ አዘገጃጀትና ዘራር ቴክኖሎጂ ተሞክሮን አሳይቶናል። ይሄን ቴክኖሎጂ ስንተገብር መከተል ያለብን የተግባራ ነጥቦች አሉ። ከነዚህ ተግባራ ነጥቦች መካከል አንደኛው የቦታ መረጣ ነው። ማሳ ስንመርጥ ለም አፈር መሆን መቻል አለበት። በደም የለሰለሰ አፈር መሆን አለበት። ውሃ የማይቋጥር ወይም ውሃ የማያቆር ማሳ መምረጥ መቻል አለብን። ሁለተኛው የተግባራ ነጥብ የመደብ አዘገጃጀት ነው። መደብ ስናዘጋጅ ከምስራቅ ወደ ምዕራብ መዘጋጀት አለበት።
ይሄ የሚዘጋጀው ምክንያት እኩል የፀሐይ ስርጭት እንዲያገኝ ነው። ሌላው ከዚህ ጋር ተያይዞ እዚው ተግባራዊ ነጥብ ላይ በመደቦች መካከል 40 ሴንቲሜትር መተው አለብን። እነዚህ 40 ሴንቲሜትር ምንቶ መተላለፊያ መንገድና አረም ስናርም ውሃ ስናጠጣ የሰው መተላለፊያ መንገድ ነው። ከዛ ውጭ መደቡ 1/5ም 1/10ም ሊዘጋጅ ይችላል። እንደ አርሶ አደር ማሳ መጠን ነው። የመደቡ ከፍታ ከመሬት ወደ ላይ 20 ሴንቲሜትር ከፍ ማለት አለበት። ሌላው የሶስተኛው የተግበራ ነጥብ ዘራዘራል ላይ ነው። እንግዲህ ዘራዘራል ላይ በዚች 1/5 በሆነች መደብ ላይ 6 ግራም የካሮት ዘር ያስፈልገናል። ዘር ስንዘራ በመስመሮች መካከል 25 ሴንቲሜትር መሆን አለበት። በተክሎች መካከል ከ3 እስከ 5 ሴንቲሜትር ክፍተት መቅረት አለበት ማለት ነው። የአፈሩ ጥልቀት ዘር ስንዘራ የአፈሩ ጥልቀት ከ1 እስከ 2 ሴንቲሜትር መሆን አለበት። በተጨማሪ ዘሩን በምንዘራበት ሰዓት አሸዋውና ዘሩ መቀላቀል አለበት። ዘሩ በምንዘራበት ወቅት እንዳይሞላብን ነው። ከዛ ውጭ የሚሞላብን ከሆነ ከ3 እስከ 5 ሴንቲሜትር በተክሎች መካከል ያለውን ተበቀለ በኋላ የማሳሰስ ስራ እንሰራለን ማለት ነው። ሌላ የመጨረሻ መተግበር ያለብን ነጥብ ውሃ አጠጣጥ ላይ ነው። ውሃ ስናጠጣ ለሁለት ከዘራ ነው ለሁለት ሳምንት ያህል በቀን ሁለቴ ጠዋትና ማታ መጠጣት አለብን። ከዛ ውጭ ከዛ በኋላ እንደ የሰብሉ የእድገት ደረጃ ውሃ እያጠጣን እንቀጥላለን ማለት ነው። እንግዲህ በመጨረሻም ማንኛውም የቀበሌያችን አርሶ አደር እኛ ባለሙያዎች ጋር ይህን ቴክኖሎጂ መስራት የሚፈልግ እየመጣ ማማከርና እኛ ቦታው ድረስ ሄደን እየደገፍ ስራውን መስራት መቻል እንዳለብን መልእክት ማስተላለፍ ፈልጋለሁ። አመሰግናለሁ።